ከሆነም በኋላም አይደለም ከዛም በኋላም እኔን ለማረድ አሰላሙ አለይኩም ወራህመቱላሂ ወበረካቱ ዲና ተከበራችሁ ዳሪያቱ ቤተሰቦች ሙስሊምና ሙስሊማት እንደምናላችሁ ክብሩና አዝካናል አላህ ይገባው እንደም ክርስቲያን ወገኖችም ሰላም ብያችኋለሁ ይህ በቪዲዮ ላይ የምትመለከቱት ሴት በእስላም ላይ ብዙ የቀጠፈች ግጥፈት አለ ቁርአን ላይ ሌላውን የዋሸችው ነገር አለ ይህንን ክርስቲያኖች እንደውነት አድርጎ በየኮሜንቱ ላይ ፌስቡክ ላይ ሼር ሲያደርጓ ያለው ቪዲዮ በርግጥ የቆየ ሊሆን ይችላል እስኪ የምትለውን ነገር ሁላችሁም ተከታተሉ ማለት ነው ከሆነም በኋላም አይደለም ከዛም በኋላም እኔን ለማረድ ጂሃድ ልወጡብኝ ቅዱስ ጂሃድ የሚባለው በኔ ላይ ለማውረድ ጂሂነት ለማግባት አንድ ሰው ካፍሪን ከገደለ በመንግስተ ሰማያት ውስጥ ደግሞ 70 ድንግል ሴቶችን ያገኛሉ ይላሉ በቁርአን ነብዩ መሐመድ ነው ይሄን የተናገረና በርግጥ ቪዲዮ ተቆርጦ ነው በየቦታው ላይ ሼር እየተደረገ ያለው ማለት ነው ሴትየዋ በጣም ቀጣፊ ነች ቁርአን ላይ ከመራፍ 1 እስከ መራፍ 114 ድረስ ካፊሮችን ገድላችሁ 70 ድንግል 72 የሚሉት ነገር አለ የሚቀጥፉት ታገኛላችሁ የሚል አንድሽ የቁርአን ጥቅስ የለም ነገር ግን ይሄ የቁርአን ጥቅስ ቢኖር ከመግደል ወደ ኋላ አልልም ነው ጀነትን ላወፈልግ ቢኖር ማለት ዛሬ ወጥቼ ገድላለሁ ነገር ግን እስላም እንደዚህ ልክስክስ አስተምሮትን የሚያስተምር አይደለም በመራፍ 2 መራፍ 2 ቁርአን መራፍ 2 አንቀጽ 256 ላይ لا إكراه في الدين قد تبين الرشد من الغي በሃይማኖት ማስገደድ የለም ቅኑ መንገድ ከተማማው መንገድ በልግት ተጋለጠ ይላል which is it የቀጠፈችው ቅጥፈት አንዱ ምንድነው ቁርአን ውስጥ ላይ ካፍሮችን ከገደላችሁ ድንግል ሴቶችን ታገኛላችሁ ይላል ቁርአን ብለ ነው የቀጠፈችው በርግጥ ግደሉ ጫፍጭፉ የሚለው ባይብል ነው እና ያለ ማለት ነው ይሄ ያለምን ማስረጃ ቁርአን ውስጥ ላይ ብሏል ያለችው ሌላ ደግሞ ትልቁ ውሸት ነብዩ መሐመድ ነው ቁርአን ውስጥ ላይ እንደዚህ የተናገሩት ትላለች በቁርአን ውስጥ ላይ የነብዩ ሰለላሁ ዐለይሂ ወሰለም አንድች ጥቅስ እሳቸው የተናገሩት የለም ቁርአን 100% የፈጣሪ ቃል ነው የአምላካችን አላህ ሱብሃነሁ ወተዓላ ቃል ነው አምላካችን አላህ ሱብሃነሁ ወተዓላ ወለቀድ ከረምነ በኒ አደም አደም ልጆችን እኮ አሊቆ ነው የፈጠረው ከፍ አድርጓል ከሌሎች እንስሳቶች ለየት ባለ መልኩ ነው በአማራ ቃም ነው የፈጠረው ይሄንን ያበለጠው ከሌሎች እንስሳዎችና ለየት አድርጎ የፈጠረው ፍጡራንን በየሜዳ ላይ ጫፍጭፉ ግደሉ ብሎ አላስተማረንም فمن شاء فليؤمن ومن شاء فليكفر يفلق يمن يفلق يغات ككادس جهنم አለው እኛ በዱንያ ላይ እነሱን በሰይፍ እንድንቀጣ ሳይሆን ለነሱ በገሃነም ውስጥ ላይ መስተንግዶ ነው ያላችሁ ጀሃነብን ትገባላችሁ እንጂ በዚህ ዱንያ ላይ እኛ እናንተን እንድንገል አምላካችን አላህ ሱብሃነሁ ወተዓላ አንድም ቦታ ላይ አላዘዘም የውሸት ውሸት ማለት ነው እቺ ልጅ አሁን ለምሳሌ አንድ ጊዜ እቺ ሴት አማኝ ነች ሙስሊም ነበረች ነው ወደ ኦርቶዶክስ ሃይማኖት የመጣችው ያለ ይቀጥፋሉ ይሄንን ለምን እንደሚሉት በህለት እናያለን ክፍላን ክፍለት ማድርገን ማየት እንችላለን አንደኛ እዚህ ጋር የኛ አምላክ ኃያል ነው እንደዚህ ነው ለማለት ነው የራሳቸውን ሃይማኖት ከፍ ለማድረግ ነው የተጠቀሙት ሁለተኛ ደግሞ እስላምን እንደ ገዳይ ለማቀረብ ነው ያፈለጉት ነገር ግን እስላም ገዳይ አይደለም ገዳይ መጽሐፍ ቅዱስ ውስጥ ላይ በደንብ ተጠቅሷል ሰንበትን ሰንበት ላይ በሰንበት ቀን የሚሰሩትን ግደሉ ብሏል ባይብል እሱን በሂደት እናያለን ትልቁ ቅጥፈት በቁርአን ውስጥ ላይ የሌለውን ነገር ነው የቀጠፈችው ሌላው ደግሞ ነብዩ መሐመድ ያለውን የቁርአንን ነብዩ መሐመድ ነው እንደዚህ ብሎ ያስቀምጡት ቢላ በመናገሯል የቅጥፈት የውሸት ውሸት ይሄ ደብተራዎች የሚሰሩት ስራ ነው ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም አንድችንም ጥቅስ በቁርአን ውስጥ ላይ የራሳቸውን ሐሳብ አላስገቡም አልገበም እኔ የተናገረና በቁርአናቸው ሲናገሩ አክብሮት ሲሰጣቸው የለብን ለነብዩ መሐመድ ሱብሃነ ወተዓላ ብሎ ነው የሚጀምሩትና ነብዩ መሐመድ አንድ ሴት ማለት አንድ ወንድ እንደሰማችሁ ተን ወይ ጴንጤ ወይ ኒካፍ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱብሃነሁ ወተዓላ ይላል አክብሮት የሚሰጡ ሙስሊም ያላገቡ ሴቶች የመጨረሻ አንዱ በአንዱ እየዘለሉ መጥተው ነብዩ መሐመድ ሱብሃነሁ ወተዓላ የሚል ለዚህ ብሎ ነው እነሱ ካለ ከእስላም ነው የሚወጣው ራሱ ማንም ሙስሊም አይጠራውም አያቸው የክርስቲያኖችን ድንዝዝነት የደብተራዎችን ሴራ ቅጥፈታቸውና ሐሰት ውሸት የመናገር የነሱ ባህሪ ነው ልብሳቸው ነው ለነሱ አሁን እቺ ብዙ ቦታ ላይ ቢታዩት ከእስልምና ወደ ክርስትና መጥተው ነው የነተናገረች ይባላል
ጀነት የሚሮሩ እንኳን በትክክል አጥራችን አንድ ሙስሊም ያሎነችን ዝም ብሎ ከመንገድ ከመንገድ አንስቶ በብር ገዝቶ ሊሆን ይችላል የሙስሊሞችን ሲም ለማጥፋት ማለት ነው በትክክል እንኳን ጠርታ ያላወቀችውን ሰልማለች ብሎ የሚያወሩታሉ ሁለተኛ በኔ ላይ ጂሃድ ይወጡብኝ ትላለች ትቅጥፈት ቅጥፈት የውሸት ውሸት ማለት ነው የተኛው ሙስሊም ነው ለነብዩ ሰለላሁ ዐለይሂ ወሰለም አክብሮ ሲሰጥ ሰለላሁ ዐለይሂ ወሰለም ብሎ ለሳቸው ጻሎት ከማድረግ አልፎ ሱብሃነሁ ወተዓላ ብሎ የሚሰጠው ለሳቸው አክብሮት የውሸት ውሸት ይሄ ነው ሌላ ደግሞ ቁርአን ውስጥ ላይ አንድ ሺህ ቦታ ላይ አልተጠቀሰውን ሴቶች መጥቶ በራሱ ላይ ይዘላሉ እርስ በራሱ የተሻሙ ምናምን ይያለች ታወራለች በርግጥ ይሄንን የእስላምን እስልምናን ለማንቋሸሽና እስላም ላይ የሌለውን ነገር የተላበሰ ነገር ነው እስልምናን ለማንቋሸሽ የተሰሩት ነገር ነው ሁለተኛ ደግሞ አንዱን ቢስል ሌላውን ጥሩ እንደሚባሉ እስላምን አንቃሾ የራሳቸውን ደግሞ ንጹህ ለማድረግ ነው የፈለጉት ማለት ነው እስላም ሁሉም ንጹህ ነው ላውቀና ለተማራ ውስጥ ላይ ገብቶ ላነበባ እስላም ግድያን የሚያወጅ ሃይማኖት አይደለም አንድ ቦታች ብቻ እንይና የዛሬን በዚህና ቋጭ እንቋጫለን በቀጣዩ ደግሞ የሷን እርስ በራስ ግጭትና ይሄንን ቪዲዮ ለምንድን ነው እንደዚህ ከደብተሮች ያሰሩት የሚለው ነገር እና ያለም ማለት ነው በኦሪት ዘጸአት ምዕራፍ 31 ከቁጥር 13 ከተላችሁ ቢታዩት ወይም 12 ክርስቲያኖች የኛ አምላክ አይገልም እግዚአብሔር አይገልም ወይም መጽሐፍ ቅዱስ ግድያን አይሰብክም የሚሉት ከሆነ እቺ ራሱ በቂ ነች የትም ሳትሄዱ ማለት ነው ኦሪት ዘጸአት ምዕራፍ 31 ከቁጥር 12 እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል ላንብብላችሁ ለእስራኤል ልጆች እንዲህ ብላ ነገራቸው እኔ የሚቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ በእኔ ምልክት ነውና ሰንበቶችን ጠብቁ ወይም ፈጽሞ ጠብቁ አለ ለልጅ ልጃችሁ ምልክት ነውና ሰንበቶችን ጠብቁ አለ እግዚአብሔር ፈጽሞ ሰንበቶችን ጠብቁ ብሎ ተናግሯል ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ የሚያረክሰው ሰው ሁሉ ፈጽሞ ይገደላል ሰንበትን የሚያረክስ ርኩስ ነገር ነው የሚሰራ ፈጽሞ ይገደል ስራንም በእርሷ የሰራ ሰው ሁሉ ከአህዛብ መካከል ተለይቶ ይጥፋ ይላል 6 ቀን ስራን ስራ 7ኛ ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል ይላል አያችሁ እኔ ሰንበት ላይ ከሰራሁት ክርስቲያኖች እኔን እንዲገድሉት ያዛል ለነሱ አልተመቻቸም እንጂ እስላም ገዳይ ነው የሚሉት ይህንን የመጽሐፍ ቅዱስን ጥቅስ ኡን ለማድረግ ነው ይሄን ያህል ከመንገድ ሰው ጋር የማንን ዱርዬና ወንበዴ ቀጣፊና ውሸታም ሐሰተኛ የሆነን ሰው አጥቶ እስላም እንዲህ ብለዋል ውሃ ውስጥ ላይ 50 ደቂቃ ቆየው ይላሉ የሚያስቀጥፉት እስላምን ለመግደል ነው እነሱ ይህንን የባይብል ጥቅስ ኡን ለማድረግ ነው አሳውሳለሁ የዛሬ 8 ወር ወይም 9 ወር አካባቢ መስለኛል በቅዳሜ ቀን ለምን ሰራህ ብሎ ሱቆችን እየደበደቡበት አጋጣሚ አለ አዲስ አበባ ራሱ ማለት ነው እዚህ ጋርም እግዚአብሔር ምንድነው ያላለው ሰንበት ቀን የሚሰራ ሰዎችን ግደሉ ይያለ ነው ያለው ከዚህ በላይ ግድያ አለ ከዚህ በላይ ጭፍጨፋ አለ ከዚህ በላይ አሸባሪነት አለ ከዚህ በላይ የሰው ደም ማፍሰስ አለ ለምንድነው ብላችሁ ስትጠይቁት ደግሞ የእስራኤል ልጆች ለልጆች ለዘላለም ቃል ኪዳኔ በሰንበት ይረፍ የረፍ ዘንዳ ሰንበትን ይጠብቃል 17 ላይ እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በ7ኛው ቀን ከሥራ ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው አለ እግዚአብሔር አልፈዋል አንተ ፍጡር የሆንክ ወደህም ጣለም እግዚአብሔር ደክሞ የተነፈሰበትን ቀን ያረፈበትን ቀን አንተ ማረፍ አለብህ ወደድክም ጣለህም ካልሆነ ትገደላለህ ከአህዛብ መካከል ተለይተህ ትጠፋለህ ማለት ነው እኔ ነው ያላለሁ እግዚአብሔር ደከመ መልደከመ የራሱ ጉዳይ ነው እኔ ለምን ያርፋለሁ ሰንበትን በሰንበት ቀን ጁማ ቀን እኮ አምላካችን አላህ ርዝቅን ፈልጉ ብለዋል እኮ ሰላት ሰግዳችሁ ፈንተሽሩ ፊል አርድ ወብተጉ ሚን ፈድሊላህ አይደለም የሚለው ስለዛ እንደዚህ አይነት ነገሮችን የባይብልን ጥቅስ ኡን ለማድረግ ነው ክርስቲያኖች ለት ተቀን እስላም ገዳይ ነው ብሎ እየለፉ ያሉት እኛ ሙስሊሞች ሊነቃ ይገባል በክፍሉት እንገናኛለን ለዛሬ በዚህ እናቆማለን ሰላም አለይኩም ወራህመቱላሂ ወበረካቱ